የሉል መኮንን ኃይለ ሥላሴ ሞት ሰላም ጤና ይስጥልኝ የሐራምቢ ቤተሰቦች እንደምን አላችሁ ለዛሬ ዘላችሁ የቀረብነው ሉል መኮንን ኃይለ ሥላሴ ማን ገደላቸው እንዴትስ ሞቱ የሚለውን ይሆናል አብራችሁን ቆዩ ሉል መኮንን ኃይለ ሥላሴ ግንቦት 24 ቀን 1949 ዓ.ም በመኪና አደጋ አረፉ ያሟሟታቸው ሁኔታ የተደበቀ ታሪክ የለውም ግርማዊነታቸው ለጉብኝት ግንቦት 23 ቀን 1949 ዓ.ም ወደ ሻሸመኔ ሲሄዱ ሉል መኮንን ኃይለ ሥላሴ በማግስቱ ለመሄድ ቀርተው ነበር ሉልነታቸው አብረዋቸው የሚሄዱትን ክቡር ራስ መስፍን ስለሽኝ ጠይቁ ጀመር ወዲያውኑ ከመቅጽበት ክቡር ራስ መስፍን ደረሱ መጣ ሆይ ተባባሉና ሉል መኮንን ከተቀመጡበት ጂፕ መኪና ወርደው በራስ መስፍን መኪና አብር ይሄዳለው እናንተ ማለትም ተከታዮቻቸውን ጋርዶቻቸውን ከፊታችን ካለው ሼል ቤንዚን ሞልታችሁ ተከተሉን ብለው በራስ መስፍን ኩምቢ ቮልስዋገን መኪና ተሳፈሩ መኪናውን ከበረ ራስ መስፍን ከደጃዝማች አማሃ በራ ከነሹፌሩ በውሰት ይወሰዱት ነበር ያቀማመጣቸው ሁኔታ ከሹፌሩ ጎን የራስ መስፍን ሹፌር ሲሆን ከሚቀጥለው መደዳ የተቀመጡት በቀኝ በኩል ሉል መኮንን አሽከርና ሌሎች ሁለት ሰዎች ነበሩ ሶስተኛ መደዳ የተቀመጡት በቀኝ በኩል ሉል መኮንን ኃይለ ሥላሴ ሲሆኑ በግራ በኩል ደግሞ ክቡር ራስ መስፍን ስለሺ ናቸው ከኋላቸው ለስንቅ ተብሎ በየአይነቱ በሳጥን በሳጥን ተሞልቶ የተቀመጠ መጠጥ ነበር ዱልነታቸውም ከክቡር ራስ መስፍን ጋር በመሆን ጉዟቸውን ቀጠሉ መንገዱም እንዳሁኑ አስፋልት ሳይሆን ጠጠር መንገድ ነበር በዚህ ሰዓት ደብረ ዘይትን አልፈው የሞጆንን ዘልተሻገሩም ነበር ሹፌሩ የመንዳት ልምድ የጎደለው ነበርና የመኪና አደጋ ደረሰ ከናዝሬት ወደ አዲስ አበባ ሰው ጭኖ ሲመጣ የነበረው ኩምቢ ቮልስዋገን መኪና አደጋው ቦታ ደርሶ ይጫናቸውን ሁሉ አራግፎ በመኪናው አደጋ ጉዳት የደረሰባቸውን ሉል መኮንን ኃይለ ሥላሴን ይዞ ደብረ ዘይት ከተማ አየር ኃይል ሆስፒታል አደረሳቸው ሉልነታቸው በአፍንጫቸውና በአፋቸው ብዙ ደም ይወጣ ነበር ተንፋሻቸውን ወደ ላይ እያደረጉ ተነፍሱ ነበር የደብረ ዘይት ሆስፒታል ሐኪም የቡልጋሪያ ሰው ስለነበር የሚፈሰውን ደም እየጠረገና እያጸዳ እርዳታ ያደርግላቸው ነበር አደጋው ለሳቸው ብቻ የሞት ጥሪ ይዞ የመጣ ይመስል የተቀሩት ግን ከጭረት በስተቀር ምንም የደረሰባቸው ጉዳት አልነበረም በስፍራው የነበሩ ሰዎች እንደተናገሩት ከተቀመጡበት በስተኋላ የነበረው ልዩ ልዩ ቀያዘ ሳጥን ከማጅራታቸው ላይ ስለወደቀ ያንገታቸውን አከርካሪ በመምታት ስለለያየው ነው ለሞት ያበቃቸው ሐኪሙም አንገታቸውን ወዲያና ወዲህ እያደረገ ተለያይቷል የመዳን ተስፋ የላቸው ማለ ወዲያው ከአስር ደቂቃ በኋላ ህይወታቸው ሊያልፍ ቻለ ለሸረሽር ደብረ ዘይት ራስ ሆቴል መጥተው የነበሩ አንድ ጻፊ ትእዛዝ ተፈራ ወርቅ ሁለት አቶ አክሊሉ ሀብተ ወልድ የውጭ ጉዳይ ሚኒስቴር ሶስት ዶክተር ታዲዮስ የጤና ጥበቃ ሐኪም አራት ፊታውራሪ ታፈሰ ሀብተ ሚካኤል የተባሉ ባለሥልጣኖች የሉል መኮንንን የመኪና አደጋ መድረስ እንደሰሙ በፍጥነት መጡ በደረሱ ጊዜ ህይወታቸው አልፎ ስለነበር አስክሬኑ ወደ አዲስ አበባ ለመውሰድ ምክክር ሆነ መሞታቸው ለጊዜው ማንም እንዳይሰማ ተብሎ ተወስኖ በዳኮታ አውሮፕላን ወደ አዲስ አበባ ተወስዶ ለልዕልት ፀሐይ ሆስፒታል እንዲያርፍ ተደረገ ግርማዊነታቸው ከሻሸመኔ ወደ አዲስ አበባ ተመለሱ የቀብር ስነ ስርዓት ሥላሴ ካቴድራል በንጉሳዊ መቃብር ተፈጸመ በሉልነታቸው ሞት ምክንያት መላው የኢትዮጵያ ህዝብ የሚያውቃቸውም ሆነ የማያውቃቸው ሁሉ ክፉኛ አዘነ አለቀሰ ሉል መኮንን ለግርማዊነታቸው በጣም የሚቀርቧቸውና የሚወዷቸው ልጃቸው በመሆናቸው ከባድ ሀዘን ቢሰማቸውም በሴት ልጃቸው በልዕልት ፀሐይ ሞት ጊዜ ለህዝባቸው እንደገለጡት ሁሉ አሁንም ሀዘን በልክ እንዲሆን አሳሰቡ በሉልነታቸው አሟሟት በተመለከተ ጥቂት ሰዎች የስም ማጥፋት ዘመቻ ለማካሄድ ሞክረዋል ያልተሰራውን ነገር ሁሉ ወሬ እየነዙ ህዝቡን ያጭበረብሩት ነበር
ከነዚህ ማንዱ ደርግ ነው ደርግ ይህንንና ለደብረ ዘይት ሰይጣን የሰው ደም ይቀርብ ነበር የተባለው ለማጣራት አላደረገው ምርመራ አልነበረም በመጨረሻው ግን ሁሉም ውሸት ሆኖ ስላገኘው ለካ ቆሪጥ ሰው ነው የሚል ርዕስ በአዲስ ዘመን ጋዜጣ በ1967 ዓ.ም ተመረተ አሳትሞ አውጥቷል በዚህም ጋዜጣ ቆሪጥ የተባለው ሰው እንጂ ሰይጣን አለመሆኑን ከመግለጽ በቀር በአጼ ኃይለ ሥላሴ ላይ ምንም የጻፈው ነገር የለም ደርግ የፌጦ ቅንጣት የምትታከል ነገር አግኝቶባቸው ቢሆን ኖሮ ተራራ አድርጎ ይጽፍባቸው እንደነበር የማይጠረጠር ነው ላጼ ኃይለ ሥላሴ ከደርግ የበለጠ ጠላት እንደሌላቸው ታወቀ ነው እሱም ቢሆን በዚህ ጉዳይ ማስረጃ ሳይጨብጥ በሐሰት ቸኩሎ ለመመስከር አልደፈረም ነገር ግን አጣርቼ ማስረጃ ጨብጬ አጥያታቸውን ለህዝብና ለኢትዮጵያውያን ለዓለም ሁሉ አቀርባለሁ ብሎ ያልቆፈረው ድንጋይ ያልፈነቀለው ስር አልነበረም አንድም ነገር ሊያገኝባቸው አልቻለም እንጂ ከኛ ጋር ስለቆያችሁ እናመሰግናለን።